ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች እንዴት አላችሁ ሁሉ ሰላም ይህ ቢኒ ኤችዲ ዩቲዩብ ቻናል ነው እኔ ቢኒ አምነኝ በዚህኛው የኤፒሶድ እንግዲህ ማቀርብላችሁ SPSS ሶፍትዌር ላይ እንዴት ሰርቬይ ዳታችንን ኩዌሽነሪ በኩዌሽነሪ ሰበሰብናቸውን ዳታዎች እንዴት ማስቀባት እንደምንችል ነው ማሳያችሁ ከዚህ በፊት የተሰሩ ቪዲዮዎች አሉ ሞር ዲቴል አድርጌ በግልጽ እንትን ለማሳየት ሞክራለሁ እንግዲህ ወደ ቪዲዮአችን ከመላችን በፊት ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዣችኋለሁ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ ለሌሎች ቪዲዮው እንዲደርስ እንግዲህ ሼር ማድረጋችሁንም እንዳትረሱ ማለት ነው ወደ ቪዲዮአችን ስንሄድ ኩዌሽነሪያችንን እንከፍታለን ለምሳሌ ኩዌሽነሪያችን የተለያዩ demographic informationዎች ሊሆን ይችላሉ የrespondentዎቻችን like እንደ gender age ለዚህ ሆኖ ሌላ agree disagree እንደዚህ አይነት ነገሮች ከ respondent የሰበሰብናቸው መረጃዎች ሊሆን ይችላሉ ማለት ነው እንግዲህ እነሱን እንዴት አድርገን ወደ SPSS software አስገብተን analyze ማድረግ እንደምንችል ነው ማሳያችሁ like ለምሳሌ የመጀመሪያው gender of respondent ይኖረናል gender of respondents አለን ለምሳሌ የመጀመሪያው male female ሊሆን ይችላል ማለት ነው male ከሆነ አንድ ልንል እንችላለን female ከሆነ ሁለት ልንል እንችላለን ማለት ነው ከዛም በላይ ካለን እንግዲህ ሶስተኛ ብለን ልንቀጥል እንችላለን ሌላ questionnaire ይኖረናል questionnaireያችን age ሊሆን ይችላል ማለት ነው age of respondent ካለን በኋላ ሊሆን ይችላል እንግዲህ ሌሎች questionnaireዎች ይኖሩናል ለምሳሌ ማሪታል ስታተስ ልንል እንችላለን ወል እንግዲህ ውድ ተመልካቾቼ እንደዚህ አይነት questionnaire sample questionnaire ያዘጋጅቻለሁ ማለት ነው እነዚህን questionnaireዎች እንግዲህ ሌሎችም ሊኖሩን ይችላሉ branch questionዎች ችግር የለም 1000 question ቢኖርን እናስገባው በአንድ አይነት መልክ ስለሆነ እንዴት እንደምናስገባ ነው ማሳያችሁ እንግዲህ ስለዚህ የመጀመሪያው እንግዲህ ጀንደራችን ነው እናስገባው ስለዚህ ቀጥታ SPSS ፋይላችን ሶፍትዌራችን ላይ እንሄድና እዚህ ጋር የምታዩት ነገር አለ እነዚህ የምታዩአቸው ዳታ ቪው እና ቫሪያብል ቪው የሚባሉ ነገሮች አሉ እነሱ ጋር ቀጥታ እንመጣና እዚህ ጋር ቫሪያብል ቪው የሚለው ጋር ክሊክ እናደርጋለን ቫሪያብል ቪው ክሊክ ካደረግን በኋላ እዚች ጋር የምታዩት ላይ የመጀመሪያዋን ምን እናደርጋለን ጀንደር ብለን እንጽፋለን ማለት ነው ጀንደር ብለን ከጻፈን በኋላ እንግዲህ ጀንደራችንን ነው ማስገባት የምንፈልገው እንደዚህ አድርገው ባይ ዲፎልት ይሄኛው ይሞላል እና ለራሱ ስለዚህ ይሄኛው የሚያመለክተው የሚሰጠውን ኢንፎርሜሽን በምንድን ነው እናስገባው just በኮማ በዶት እንደዚህ ነገሮች ማስቀያስመሩታል ስትሪንግ ጽሁፍ ነገር ከሆነ ስትሪንግ እንላለን እኛ ግን አንድ ከሆነ ወንድ ሁለት ከሆነ ሴት ብሎ እንዲ ብለን ነው ስፔስ የሳች ለማስገባት የምንፈልገውና ነመሪክ እንዳለን ተዋለን ባይ ዲፎልት ነመሪክ ብሎ ተጽፏል next to that እዚህ ጋር ይሄ widths የሚለው የሚያሳየን የመልሳችን የሚቀመጥበትን ቴክስት ስፋቱ የሚያክል እንደሆነ ነው የሚለው ምንም አያስፈልገንም እዚች ጋር ሁለት የምታሳየ ዴሲማል ነው ዴሲማል እንግዲህ የሚያመለክተን ምንድነው እንግዲህ እዚች ጋር እቺኛዋ ነገር የምታመለክተን ምን ጽፈው ቁጥር ለምሳሌ ሁለት ብቻ ብዬ አንድ ወይም ሁለት ብያቸዋለሁ ምን ጽፈው ውጤት ምን ጽፈው አንድ ወይም ሁለት ከሆነ just
2 point something የሚል ነገር የለውም ስለዚህ አያስፈልገንም ማለት ነው ደሲማል ነበር ስለዚህ እዚህ ጋር መተን 0 እናደርጋለን as it is ብንተውም ችግር የለውም ቁጥሩን ስንጽፈው 2 point something ብሎ የሆነ ነገር ያሳያል ሁለት ካል ነው 2.00 ሊል ይችላል ከፖይንት በኋላ የሚያሳየን ቁጥር ነው የሚያመለክተን ይሄ ችግር የለውም ማለት ነው ሌብል የሚለው ላይ ምንድነው እናደርገው እዚህ ጋር respondent አለን የrespondentው gender ነው የጻፍን ያለ ነው ስለዚህ እዚህ ጋር ምን ሞላው የኛውን ክላሪፋይ አድርገን ለመጻፍ ነው የሚያገለግለን ለምሳሌ እዚህ ጋር ምን ብለን እንችላለን genders of respondents ብለን መጻፍ እንችላለን የኛውን ሰፋ ማድረግ እንችላለን ማለት ነው እዚህ ጋር genders of respondents ብለን መጻፍ እንችላለን ማለት ነው ስለዚህ የኛውን እዚ በሾርትከት የጻፍነውን ነገር ወይም ባጭሩ የጻፍናትን እዚች ጋር ባጭሩ አዚች ጋር ጽፈናል እቺ ጀንደር ብለን እዚ ጋር እንደገና እንደዚህ ብለን ስንጽፈው ለኋላ ዳታውን አናላይዝ ካረግነው በኋላ genders of respondent የሚል ግራፍ ላይ ሊሆን ይችላል ቴብል ላይ ሊሆን ይችላል ግልጽ ሆኖ እንዲመጣልን እዚ ጋር ሌብል የሚለው ላይ እንጽፋለን ማለት ነው እንግዲህ ውድ የቻናሌ ቤተሰቦች ቫልዩ የሚለው ላይ መተን ምንድነው የምናረገው ቅድም እንደነገርኳችሁ አንድ ካልኩኝ ሜል በልልኝ ሁለት ካልኩኝ ፊሜል በልልኝ በየ ለመጻፍ ቫልዩ የሚለውን የኛውን ሰነካው ወደዚህኛው ዊንዶ ይወስደኛል ማለት ነው እዚህ ጋር እንግዲህ አንድ አልኩኝ አንድ ካልኩኝ ሁሉ ጊዜ SPSS ምንድነው ብሎ የሚያስበው አንድ ሁሉ ጊዜ ሜል ነው ማለት ነው ዳታ ያል ኢንትሪ ሳደርግ ነው ሳስገባ ሁለት ስል ሁሉ ጊዜ ፊሜል ነው ማለት ነው እሱ የሚረዳልኝ ስለዚህ አንድ ካልኩኝ ሜል ሁለት ካልኩኝ ፊሜል በልልኝ ብዬ እንደዚህ ሴት ካረኩ በኋላ ይችኛዋል ኦኬ በማለት ወጣለሁ ማለት ነው ስለዚህ ሁሉ ጊዜ አንድ ብዬ ስጽፍ እኔ እዚህ ጋር ዳታ ቪው ላይ መጥቼ አንድ ብዬ ስጽፍ ሁሉ ጊዜ ሜል ነው ሁለት ብዬ ስጽፍ ፊሜል ብሎ ያ አንደርስታንድ ያደርጋል ማለት ነው ሶፍትዌሩ እዚህ ጋር ሚሲንግ ቫልዩ አዝ ኢት ኢዝ ነው የምናልፈው ምንም ነገር ምን ሞላ የለም ራሱ ሶፍትዌሩ ኋላ ዳታችንን ከሞላን በኋላ ሚስ ያደረግነው ቫልዩ ካለ እሱ ነው ዲቴክት አድርጎ የሚያወጣልን ማለት ነው እዚህ ጋር ምናስተካክለው ነገር የለም እናልፋለን እዚች ጋር አላይመንቱ የምንጽፋቸውን ቁጥሮች ለምሳሌ እዚህ ጋር መተን ዳታ ቪው ላይ የምንጽፈውን ቁጥር ከራይት ልጀምረው ከሌፍት ልጀምረው ኦር ሴንተር ላይ ዳርገው ነው የሚለው no matter as it is መተው እንችላለን ወይም መቀየርም እንችላለን ከፈለግን ይሄን ችግር የለውም እዚህ ጋር የኛውን በሌላ ቱቶሪያል ይዤላችሁ መልሳለሁ ወደ ቻናሌ ቤተሰቦች ሜጀርመንት የምንለው ነገር በጣም ወሳኝ ነው ዳታችን አናላይዝ ለማድረግ ሜጀርመንታችን ማወቅ አለብን ማለት ነው ለምሳሌ ስትሪንግ የሆነ ዳታ አስገብተን ወይም ነመሪክ የሆነ ዳታ አስገብተን አንድ አይነት ሜጀርመንት የላቸውም እና ሶስት አይነት ሜጀርመንቶች አሉ በSPSS ፋይል ላይ እነዚህ ሶስት አይነት ሜጀርመንቶች ስኬል ኦርዲናል እና ኖሚናል የሚባሉ አሉ እንዴት እንደምናደርጋቸው በሌላ ቱቶሪያል ይዤላችሁ መለሳለሁ ስለዚህ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆናችሁ አዲስ ቪዲዮ ሲለቀቅ እንግዲህ በሰከንድ እንዲደርሳችሁ የደወል ምልክቷን በመንካት ማለት ይችላልላችሁ ማለት ነው ስለዚህ ሁለተኛው ዳታዬ ኩዌሽነሪ ላይ መጣና ምንድነው ኤጅ ኦፍ ሪስፖንደንት ነው ኤጅ ኦፍ ሪስፖንደንት ነው ማስገባው ስለዚህ እዚች ጋር መጥቼ አሁንም ኤጅ ላለው ማለት ነው ኤጅ ስለዚህ ኤጅ ካልኩት በኋላ የኛውን ባይ ዲፎልት ራሱ እንደሚያስገባል ነግራቸዋለሁ የኛውን 0 አረጋዋለሁ ደሲማል ስለሌለኝ ማለት ነው እዚህ ጋር አሁንም ኤጅ ኦፍ ሪስፖንደንትስ ብዬ መጻፍ እችላለሁ ማለት ነው ስለዚህ age of respondents ብዬ መጻፍ እችላለሁ አሁን እንግዲህ እዚች ጋር መጣና value የምትለዋ ላይ አሁን ምንድነው ማረገው እዚህ ጋር በሰጠውት መሰረት አንድ ቁጥር ካልኩኝ ሁሉ ጊዜ ምንድነው ማረገው ማለት ነው ከ18 እስከ 24 ሁለት ቁጥር ስል ይችኛዋ ሶስት ቁጥር ይችኛዋ አራት ቁጥር ይችኛዋን አደርጋለሁ ማለት ነው ስለዚህ እዚህ ጋር በሰጠውት ዳታ መሰረት SPSS ላይ ሄጄ እሞላለሁ ማለት ነው ለምሳሌ አንድ ስል ሁሉ ጊዜ ምንድነው ማለት ይችኛዋ ዳታ አስገባለሁ ማለት ነው ስለዚህ አሁን እዚህ ጋር መጣና አንድ ስል ከ18 እስከ 24 በልልኝ እለዋለሁ እዚህ ጋር መጥቼ 1 ባልኩ ሰዓት ሁሉ ጊዜ 18 እስከ 24 ብለ ተረዳ ሁለት ቁጥር ስል ከ25 እስከ ስንት ነው ያልነው እዚህ ጋር መጥቼ ያለው እንደነሳት ከ25 እስከ 30 ብለ ተረዳልኝ ይላለው 3 ካልኩኝ አሁንም 3 ስንት ነው ከ31 እስከ 40 ነው ማለት ነው ከ31 እስከ 40 ሁሉ ጊዜ ሶሪ እዚህ ጋር 3 ብዬ እዚህ ጋር 31
እስከ 40 ላለውኝ አራት ካልኩኝ አባብ ስንት ነው ያልኩት? አባብ 41 ብለ ተረዳልኝ። ጀስት እንደዚህ አርገ አንደርስታንድ 40 ኦልሞስት ይኛው 41 ማድረግ እንችላለን 40 ኦሬዲ ዛ ስላለ። ስለዚህ ሁሉ ጊዜ እንግዲህ ይህ ሶፍትዌር እንደዚህ አርጎ ይረዳልኛል ማለት ነው። በዚህ መልኩ እንድረዳልኝ ማድረግ ይችላል አንደርስታንድ በዚህ መልኩ ዳታዬን አናላይዝ እንዳደረግልኝ ማድረግ ይችላል ማለት ነው። አሁን የኛውን ከሞላው በኋላ እዚህኛው እንደነገርኳችሁ እነዚህኛው እናስተካክለው ነገር የለም የኛውን ብቻ እናስተካክላለን ማለት ነው። ኦርደር ነው እናደርገው። ስለዚህ ሶስተኛ ላይ መጣና አሁንም ኩዌሽነሪ ላይ መጥቼ ሶስተኛ ምንድነው ማሪታል ስታተስ ነው። ይሄው ማሪታል ስታተስ ነው። ስለዚህ ሜሪድ አን ሜሪድ የሚለውን ነገር ማሪታል ስታተስ ኦፍ ዘ ሪስፖንደንት ነው። ስለዚህ እዚች ጋር መጣና ማሪታል ስታተስ ኦር ስፔስ ማድረግ ስለማይፈቀድልን SPSS ላይ ማሪታል ስታተስ ስፔስ በስፔስ ፋንታ እንደዚህ አድርገን መጠቀም እንችላለን ነገር ግን ስፔስ ብናረገው ምን እንደሚፈጠር ላሳያችሁ ውድ ተመልካቾቼ። ይሄው እንደዚህ አድርጌ ይሄው እንደዚህ ብል ኢሌጋል ካራክተር ይለኛል ማለት ነው። ስለዚህ ምንድነው ማድረግ የምችለው? ቅድም እንዳሳያችሁ ማሪታል ካልኩ በኋላ ይችኛዋን መጠቀም እችላለሁ ይሄ እንደ ካራክተር ስለሚቆጥረው ማለት ነው። ስለዚህ እዚህ ጋር ይችኛዋን እንደነገርኳችሁ 0 አድርጓለሁ የኛው 8 እንደሆነ ይበቂ ነው። እዚህ ጋር ማሪታል ስታተስ ኦፍ ዘ ሪስፖንደንት ነው እዚህ ጋር ምንድነው ማረገው? ልክ እንደ ላይኛው አንድ ስል ሜሪድ እንግዲህ ውድ ቻናሌ ቤተሰቦች እንደዚህ አርገን ሁሉንም ከሞላን በኋላ ምንድነው ልናረግ ምንችለው? እንግዲህ የኛውን ኤቭሪ ዳታችንን እንደዚህ አርገን መሙላት እንችላለን። ሁሉንም የኛውንም ለምሳሌ 1 2 3 4 ይላል ኤቭሪቲንግ እንደዚህ አርገን መሙላት እንችላለን። ሁሉንም ጥያቄም ቢሆን አግሪ ለምሳሌ ስትሮንግሊ አግሪ ሆነው 1 ቁጥር አግሪ 2 ቁጥር ዲስአግሪ ኦር ኔዘር አግሪ ኖር ዲስአግሪ 3 ቁጥር strongly disagree 4 ቁጥር እንደዚህ እንደዚህ አድርገን ካረግን በኋላ በዛ መልኩ ቁጥሮችን እናስገባለን። ቁጥሮችን እዚህ ጋር አሳይድ ካረግንለት በኋላ እዚህ ጋር መተን ወደ ዳታ ቪዋችን እንመጣለን ማለት ነው። ዳታ ቪው ከመጣን በኋላ ውድ ቻናል ቤተሰቦች እንደምታዩት እዚች ጋር ይሄው ያስገባነውን ዳታ እዚህ ጋር ያመጣልኛል። ስለዚህ እዚህ ጋር ካመጣልን በኋላ ምንድነው የምናደርገው? ለምሳሌ ዳታ እንትናችን ኢንፎርሜሽናችን 10 ፊሜል 5 ሜል ቢኖረን ኦር 5 ፊሜል እንደዚህ ቢኖረን ለምሳሌ አንድ ቁጥር ፊሜል ሜል ነው ብለናል። እንደዚህ እንደዚህ አድርገን ዳታችንን እናስገባለን። ያው እንደዚህ አድርገን አስገባን። አሁን እዚህ ጋር መተን ይችኛዋን ክሊክ አድርገን ብናየው ያው እንደዚህ አድርገው አንድ ቁጥር ምንድን ነበር ያልነው? ሜል ነበር። አንድ ቁጥር እስከዚህ ድረስ 1 2 3 4 5ቱ ሜል ነበሩ። እነዚህ እንደገና ሁለት ቁጥር ስንል ሁልጊዜ ፊሜል እንዳረግልን ነበር አስተያየት ያደረግነው። ስለዚህ ያው በትክክል አስተያየት አድርጎልናል ማለት ነው። እዚህ ጋር ኤጅ ስንመጣ ለምሳሌ አንድ ቁጥር ስንል ከ18 እስከ ምናምን ነበር ያልነው እንየው ለምሳሌ ማየት እንችላለን። ይሄው አንድ ቁጥር ከ18 እስከ 24 ነበር ያለው። ይሄው እንደዚህ አድርጎ አራት ቁጥር ሚል ግን አልነበረንም ማለት ነው። ስለዚህ በዚህ መልኩ ያስቀምጥልናል። ማሪታል ስታተስ ለምሳሌ አንድ ቁጥር 2 3 ያልን አስገብተናል። ስለዚህ በዚህ መልኩ ያመጣልናል ማለት ነው። ያው በዚህ መልኩ ያመጣልናል። ለምሳሌ አንድ ቁጥር ሜሪድ ነበር ያልነው፣ ሁለት ቁጥር አን ሜሪድ ነው፣ ሶስት ቁጥር ዳይቮርስድ ነው፣ አራት ቁጥር አዘር ነበር ያልነው ማለት ነው። በዚህ መልኩ እንደዚህ አድርጎ ያመጣልናል። ይሄው እዚች ጋር እነዚህ የኛውን እቺኛውን ስነካ በዚህ መልኩ
ያመጣልኛል ያሳየናል ማለት ነው። እንግዲህ ጉድ ቻናል የቤተሰቦች በዚህ መልኩ የSPSS ዳታችን እንደዚህ ካስገባን በኋላ አናላይዝ ለማድረግ ከዚህ በኋላ ቀላል ነው ማለት ነው። ቀላል ነው። ስለዚህ አናላይዝ የምናረግበትን መንገድ ለምሳሌ አናላይዝ አድርገን እንዴ እዚች ጋር መተን ዲስክሪፕቲቭ ስታቲስቲክስ ሊሆን ይችላል እንሰራው ፍሪኩዌንሲውን እንዴ ለምሳሌ ፍሪኩዌንሲውን ማየት እንችላለን። ፍሪኩዌንሲውን ለምሳሌ ጀንደር ኤጅ እና ማሪታል ስታተስ እንደዚህ ነው የማይረጠው። ስለዚህ ሁሉንም ሴሌክት ለማድረግ ኮንትሮል ፕላስ ኤ ኪቦርዳችን ላይ በመጫን ሴሌክት ካደረግን በኋላ እቺኛውን በመንካት ወደዚህኛው እንድመጣልን ማድረግ እንችላለን። ዘን እዚች ጋር ስታቲስቲክስ የምትለዋን አንድ ክሊክ በማድረግ እዚህ ጋር ምን ምኑን ነው እንዳሳየን የምንፈልገው ለምሳሌ ሚኑን ማየት ከፈልጋችሁ ሚዲያን ሞዱን ሰሙን ማየት ከፈልጋችሁ እነዚህን ሁሉ ቲክ ማድረግ ትችላላችሁ ማለት ነው። እዚህ ጋር ማየት የምትፈልጉት ነገር ከፈልጋችሁ ሴሌክት አድርጋችሁ ኮንቲኒው ማለት ትችላላችሁ። ዘን ኦኬ ስትሉት ምን እንደሚመጣልኝ የውድ ቻናል ቤተሰቦች እንደምታዩት እንግዲህ ፍሪኩዌንሲው እንደዚህ አርጎ አምጥቶልኛል። ነምበር ቫሊድ ሚስድ ነው። ሚስድ ማለት just ሳንሞ ላይ የቀረ ነው ቫልዩ ካለ እዚህ ጋር ነው የሚያስገባው። 1 2 3 ዳታዎች ሚስ አርገን አሳያችኋለሁ። ስለዚህ ሚኑ ይሄ ነው። ሚዲያኑን ሞዱን ሰሙን እንደዚህ አርጎ ያሳየናል ማለት ነው። እንግዲህ የቻናል ላይ ቤተሰቦች እንግዲህ ለምሳሌ 1 2 ዳታ ሚስ እናርግና ላሳያችሁ እንዴት አርጎ ሚሲንግ ቫልዩን እንደሚያወጣልን ማለት ነው። ስለዚህ አናላይዝ የሚለው ጋር እንገባለን። ዲስክሪፕቲቭ ስታቲስቲክ ፍሪኩዌንሲ ከገባን በኋላ ለምሳሌ ሪሲት እናረጋዋለን። የኛውን ኮንትሮል ፕላስ ኤ በመጫን እንደነገርኳችሁ ወደዚህ እንዲገባ ካደረግነው በኋላ ያው እዚህ ጋር ከገባ በኋላ እንግዲህ እንደነገርኳችሁ እዚህ ጋር ገብተን ማስተካከል እንችላለን። ቻርትም እንዳሳይ ቻርት እንድመጣላችሁ ከፈለጋችሁ ለምሳሌ ፓይ ቻርት ይባላል። ሶ አሁን እንግዲህ ከቅድሙ የተለየ ዳታ ምን እንደመጣ እዚህ ጋር ማየት እንችላለን ማለት ነው። እንግዲህ ውድ ቻናል ቤተሰቦች እዚህ ጋር እንግዲህ ከቅድሙ የተለየ ዳታ በተወሰነ መልኩ ከቅድሙ የተለየ ዳታ እዚህ ጋር ይመጣል። ያው ሚስድ ቫልዩ 2 ነው። 2 ቫልዩ ሚስ ሆኗል ማለት ነው። ሁለቱም ቫልዩዎች ስላጠፋቸው 2 ቫልዩዎች ሚስ እንደሆኑ እዚህ ጋር ያሳየናል። ስለዚህ እንደዚህ አድርጎ ፓይ ቻርቱንም ጀንደር ኦፍ ሪስፖንድ ሜል ሜል በቀይ ያለው ሜል ነው እቺኛው ፊሜል ብሎ እንደዚህ አርጎ ያመጣልናል ማለት ነው። ኤጅ ኦፍ ሪስፖንደንት ኤጃቸው ይሄን ያክል ዲስትሪቢዩሽኑ እንደዚህ አርጎ ያሳየናል። ስለዚህ እንግዲህ የዚህን ዳታ ሚኑንም ኮምፔር ማድረግ እንችላለን። ዋን ሳምፕል ቴስት የሚባል ነገር አለ እዚህ ጋር ዋን ሳምፕል ቴስት ማየት እንችላለን። ኢንዲፔንደንት ሳምፕል ቴስት እነዚህ ነገሮች አኮርዲንግ ቱ ዳታችን ማለት ነው። ለምሳሌ ሚን ዋን ሳምፕል ቴስት ስንሰራ ሚን ያስፈልገናል። ከሚናችን ፕሪሴት የሆነ ሚን ያስፈልገናል። ከዛ ሚን ጋር ነው እንግዲህ ያወዳደርን ዳታችንን ማስቀመጥ እንችላለን ማለት ነው። እንግዲህ ውድ የቻናል ቤተሰቦች ዳታችንን ከኩዌስቸነር የሰበሰብነውን ኢንፎርሜሽን እንዴት አድርገን ወደ SPSS ሶፍትዌር እንዴት እንደምናስገባ በቀላሉ እንደዚህ አሳይቻችኋለሁ። በሚቀጥለው ፕሮግራም በሚቀጥለው ኤፒሶድ ወይም ፕሮግራማችን እነዚህን ነገሮች ይዤላችሁ መጣለሁ። ኖሚናል ኦርዲናል እና ስኬል ሜዥርመንት ምን እንደሆነ በሚቀጥለው ፕሮግራም ይዤላችሁ መጣለሁ። እንግዲህ ውድ ቻናላችን ቤተሰቦች ለቪዲዮ ያላችሁን አስተያየት ጻፉልኝ። ቪዲዮ ለሌሎች እንዲደርስ ሼር ማድረጋችሁ እንዳትረሱ። የዩቲዩብ ቻናሉ አዲስ ከሆናችሁ እንግዲህ ሰብስክራይብ በማድረግ ለቻናሉ ቤተሰብ መሆን ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ባይ ባይ።